ስሜ ዓለም ነው የምባል፣ ዓለም ጉራቻ ነኝ የምባል። የመጣሁት ሩቅ ነው፣ ከጉራጌ ዝሆን ኮይራ ነው የመጣሁ። በጣም ታሜ ምንም አቅም የለኝም ሆኜ ነው የመጣሁ። በሰው ነው የመንቀሳቀስ ነበረ፣ ሽንቴን በሰው ነው የምንሄድ ነበረ። የመጣሁ ያናመነ ሰው ነበረ፣ ወንድሜ ቤት ነበረ፣ አዲስ አበባ ነው የመጣሁ። ስለመጣ ሐኪም ቤት እሱ ሐኪም ቤት ይዞ ሲሄድ ይወስደኝ፣ በቃ ደም ያልነበረ ሁለት እንትን ደም ተሰጥቶኝ ይዞ ቆጠሮ ተያዙልኛ የቤት ወሰደኝ። ያው በቆጠሮ ሁሌ ስምላለስ ሁሌ ስምላለስ ስንጸልይ፣ ጌታ ሆይ እረ ቦታ ፈልግልኝ፣ የምንጸልይበት ቦታ አጣሁ፣ ምንትፈውስበት ቦታ አጣሁ። እኔ ፈውሴ በአንተ ነው እንጂ በአኪም አይደለሁም ጌታ ሆይ ብዬ ስንጸልይ፣ ያመ ብቻዬ ነው ስንጸልይ እሱ ሁሌ ስልለምን፣ አንድ ቀን ደርሶልኝ የዚህ ደብረ ዘይት ልጆች ነበሩኝ። አንድ ቀን ደውሎ ቆጠሮሽን ስንስራ፣ አይ በሀያ ነው ቆጠሮ፣ 22 ነው አልኩት። ያ ባለሽ ወይ ሲለኝ ቸርች ነው የት ብዬ ይገባለሁ አውቃለሁ፣ ከተማ መቼ አውቃለሁ፣ የት ብዬ መቼም ከመጣም ቸርች አልገባሁም አልኩት። በቃ ያው ድረስ እኔ መጥተሽ በዚህ ስጸልያለሽ ሲለኝ ተጓጓሁ። በቃ ተጓጉዬ በንጋቱ ይሆን ትንሹ ወንድሙ ላከ አመጣኝ። እዚህ መግባት ከተከታተልኩ እጄ እንደዚህ ባይ ነበር በቃ ተያዞ ነበር፣ እንደዚህ ታስሮ ነበር። ይሄ እጄ ተፈታ በእግዚአብሔር ስም። እዚህ መግባት ስንጀምር ማለት ነው። እንደገና በዳር መጥቼ እረው በዳር እዚህ ገሶ ያገባሁ። የሚያስቸግረኝ ነገር ነበረ፣ ደም በቃ እንደ ውሃ እየሄደኝ ነበር፣ እንደ ውሃ እንደዚህ ሰፊት አልቆም ነበረ። ሐሙስ ተጸለይልኝ፣ ሌሊት ተጸለይልኝ ሄድ የሰባት ቀን ጮህ ተሰጠኝ። ይሄ ስንወስድ አራት ቀን አልቆመም። በቃ ዛሬ ስድስት ቀን ነኝ ጮህ እስከ ወሰድኩ። ይሄ ነገር ቆመ፣ ተፈውሻ ያለው ድኛ ያለው ነጽነት አገኝቻ ያለው እግዚአብሔር ስም በደንብ አመስግኑኝ ብዬ ነው። አሳፈረኝ አምላክ፣ በእውነት አሳፈረኝ። ይሄ ወንድሜ ቆጠሮ ዛሬ ሳምንት ነበር። እኔ ቆጠሮውንሽ ደርሰዋል ስለ አይ እኔ ቆጠሮ እግዚአብሔር ይዤ ያለው ሐኪም ምንም አላረጉልኝም። ቆጠሮ እግዚአብሔር ቃል ገብቼ ተሱ ይዤ ያለው እሱ ይፈውዘኛል፣ በነጻ እመጣለሁ ብዬ ደወለኩነት። ይሆን አሳፈረኝም፣ ፈውሰኛል፣ ድኛ ያለው በቃ አሁን አገር ገባለሁ። ይጸለይልኝ እሱ ነው። ሃሌሉያ! አጨብጭቡ እስቲ ለጌታ ክብር አጨብጭቡ። እግዚአብሔር አምላክ ክብሩን ይውሰድ። የሱስ ሸዋ ተባረክ። አረፍ እናት ወደ ገስታ ውስጥ ነበር የመጣችው። እግሯም እጇም መሄድ አይችልም፣ በዚህ ላይ ደም ይፈሳታል። ከዛ ከተጸለየ በኋላ ይኸው ቆም ያለው ደሙም ቆመ ነው የምትለው። ለጌታ ለኢየሱስ ክርስቶስ ክብርና እልልታ ስጡ። እግዚአብሔር አምላክ ይችላል፣ ይፈውሳል፣ ያድናል። ሃሌሉያ! ስሙ ይባረክ፣ ስሙ ይባረክ። አሁንም እኔም ያለው በሙስሊም ውስጥ ነኝ። እኔ ብቻ ነኝ አልወርስም፣ ይወርሳለሁ እንጂ ይጸልይልኝ ያው ነኝ። እጆቻችሁን ዘርጉና ብዙ ትወርሻለሽ በሏል። አንቺ በሉ አሜን፣ የእግዚአብሔር ምስክር ነሽ። አሜን፣ ትወርሻለሽ በሉ አሜን። ወርሳለሁ አሜን፣ ትወርሻለሽ አሜን። ኢየሱስ ይባረክ አሜን። እግዚአብሔር አምላክ ፈውስሽን አጸና አሜን። ለዘላለም አትታመሚም አሜን። እግዚአብሔር አምላክ ስሙ ይባረክ። በሽታ ከላይሽ ላይ ተነቅሏል። ኢየሱስ ይባረክ። እያጨበጨባችሁ ሸኘዋት። እንዴት አይነት ድንቅ ምስክርነት ነው! ሃሌሉያ! የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።